ዋና ዋና ዜና። እስራኤል የጋዛ ድንበርን ተቆጣጥሬ ያለው አለች። ከፕሪቶሪያው ስምምነት ወዲህ በተደጋጋሚ የውጭ ዲፕሎማቶችን ያስተናገደች ያለችው መቀሌ ዛሬም የተባበሩት መንግስታት ድርጅት ልዑካን ቡድንን መቀበሏ ታወቀም። የዓለም የምግብ ፕሮግራም አቋርጦት የነበረውን እርዳታ ቀጠለም። የብልጽግና መንግስት 500,000 ዜጎችን በስራ ዕድል ፈጠራ ወደ ውጭ ሀገራት ለመላክ እቅድ መያዙን ገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን፣ አብራችሁን ቆዩ። እስራኤል የጋዛ ድንበሬን ተቆጣጥሬ ያለው አለች። የእስራኤል መከላከያ ዛሬ ባወጣው መግለጫ ከጋዛ ጋር በሚያዋስነው ድንበር አካባቢ የነበረውን የሐማስ ኃይል በመደምሰስ መቆጣጠሩን ገልጿል። ዛሬ ከእስራኤል መከላከያ ሰራዊት በተሰጠው መግለጫ 1500 የሐማስ ታጣቂ አስከሬኖች በድንበርና በጋዛ መገኘቱ ታውቋል። በጋዛ እየተወሰደ ባለው ጥቃት በድምሩ 1300 ኢላማዎች መመታታቸውን የገለጸው የእስራኤል መከላከያ ሰራዊት በጥቃቱ ኢላማ የተደረጉት የሐማን ማዘዣ ማዕከላትና የምድር ውስጥ ምሽግ መግቢያ በሮች ናቸው ብሏል። ሐማስ ጦርነቱ ከተጀመረ ወዲህ 4500 ሚሳኤሎችን ከጋዛ ወደ እስራኤል ማስወንጨፉም ተሰምቷል። የሐማስ ታጣቂዎችን ባሉበት ለመደምሰስ አቅዶ እየሰራ ያለው የእስራኤል ሰራዊት ዛሬ የሐማስ ታጣቂዎች ወደ ግብጽ ድንበር ለመሸሽ ሙከራ ማድረጋቸውን ተከትሎ የሚሳኤል ጥቃት በአካባቢው መፈጸሙን የዓይን እማኞች ገልጸዋል። ዘግይቶ በወጣ መረጃ እስራኤል ጋዛ ላይ እየወሰደችው ባለው ጥቃት 3 የሐማስ ባለስልጣናትም ተገድለዋል ተብሏል። ሐማስ በበኩሉ ዛሬ በሰጠው ማስጠንቀቂያ የእስራኤሏን ሐሽኬሎን ከተማ ከቀኑ 11 ሰዓት ጀምሮ እንደሚያጠቃ ገልጾ ነዋሪዎች ከተማዋን ለቀው እንዲወጡ ጥሪ ማቅረቡም ተሰምቷል። ሐማስ ጦርነቱን ከከፈተበት ቅዳሜ ጀምሮ በሺዎች የሚቆጠሩ ሮኬቶችን ወደ እስራኤል እያስወነጨፈ ቢሆንም ከእስራኤል የሮኬት ማምከኛ ቴክኖሎጂ አልፎ ወደ መሬት የመድረስ እድሉ በጣም ትንሽ ነው ተብሏል። እስራኤል በጋዛ እየወሰደችው ባለው ጥቃት እስካሁን በትንሹ 800 ሰዎች ተገድለዋል የሚል ግምታዊ መረጃ እየወጣ ሲሆን ቁጥራቸው 123,000 የሚሆኑ ፍልስጤማውያን ደግሞ ከመኖሪያ ቀያቸው መፈናቀላቸው ታውቋል። የእስራኤልና ፍልስጤምን ጦርነት አስመልክቶ ቻይና በሰጠችው መግለጫ ሁለቱም ወገኖች ንጹሐን ዜጎችን ከሚጎዱ ድርጊቶች ወጥተው በፍጥነት ተኩስ እንዲያቆሙ ስትል ጠይቃለች። ቻይናና ሩሲያ ሰሞኑን የተባበሩት መንግስታት ምክር ቤት ተሰብስቦ ሐማስን አሸባሪ ለማለት ያቀረበውን የውሳኔ አጀንዳም ድምፅን በድምፅ የመሻር መብታቸውን ተጠቅመው ውድቅ ማድረጋቸው አይዘነጋም። አንዳንድ ወገኖች እስራኤል ሐማስን ለማጥፋት በምታደርገው ዘመቻ ጋዛን ከተቆጣጠረችው ቀጠናዊ ግጭት ሊቀሰቀስ ይችላል ሲሉ ስጋታቸውን ቢገልጹም ሐማስ የእስራኤልን ድንበር ጥሶ ጥቃት ሲፈጽም ለምን ቀጠናዊ ግጭት ይቀሰቀሳል እንዳላሉ ግን ማብራሪያ አልሰጡም። ከፕሪቶሪያው ስምምነት ወዲህ በተደጋጋሚ የውጭ ዲፕሎማቶችን እያስተናገደች ያለችው መቀሌ ዛሬም የተባበሩት መንግስታት ልዑካን ቡድንን መቀበሉ አታወቀም። ልዑካን ቡድኑ ከሰላም ስምምነቱ ወዲህ በትግራይ የተሰሩ ተግባራትን መጎብኘቱም ተሰምቷል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽህፈት ቤት ኦቻ ልዑካን ቡድንን የትግራይ ጊዜያዊ ፕሬዚዳንት አቶ ጌታቸው ረዳ በጽህፈት ቤታቸው አግኝተው ማነጋገራቸውን የክልሉ ሚዲያዎች ዘግበውታል። ውይይቱም በተፈናቃይ ወገኖች አጠቃላይ ሁኔታ ያተኮረ መሆኑ ታውቋል። ልዑካን ቡድኑን በጽህፈት ቤታቸው አግኝተው ያነጋገሩት አቶ ጌታቸው ረዳም ከተደረሰው የሰላም ስምምነት በኋላ በክልሉ ተቋርጦ የነበረውን የመማር ማስተማር ሂደት ለማስጀመር ከፍተኛ ጥረት ቢደረግም ትምህርት ቤቶች ለተፈናቃይ ወገኖች መጠለያ በመዋላቸው አስቸጋሪና እልባት ያልተገኘለት ጉዳይ ሆኖ መቀጠሉን አብራርተዋል። በትግራይ ጦርነት ከ2 ሚሊዮን በላይ ዜጎች ከቤት ንብረታቸው መፈናቀላቸውንና ከ1.5 ሚሊዮን በላይ የሚሆኑት በአስቸጋሪ ሁኔታ ውስጥ እንደሚገኙ በማብራሪያቸው ያነሱት አቶ ጌታቸው ረዳም ይህን ችግር ለመፍታት ከሚመለከታቸው የፌዴራሉ መንግስትና የተባበሩት መንግስታት ድርጅት ጋር በቅንጅት ጊዜያዊ መንግስቱ እየሰራ መሆኑን ገልጸዋል። ወደ መቀሌ ያቀናው ልዑካን ቡድን በበኩሉ ከዚህ በፊት ወደ መቀሌ ተጉዘው ተስፋ ሰጥተው እንደሚመለሱ ዲፕሎማቶች ሁሉም የተቋረጠው ሰብአዊ እርዳታ በተሳለጠ ሁኔታ እንዲቀጥልና ተፈናቃዮች ወደ ቀያቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር እንሰራለን የሚል ቃል ገብቷል። የተቋረጠው ሰብአዊ እርዳታ በተሳለጠ ሁኔታ እንዲቀጥልና ተፈናቃዮች ወደ ቀያቸው እንዲመለሱ ከሚመለከታቸው አካላት ጋር በትብብር እንሰራለን የሚል ቃል ገብቷል። ላለፉት 8 ወራት እርዳታ በመቋረጡ ምክንያት ተፈናቃዮች በረሃብና በልዩ ልዩ በሽታዎች እየሞቱ መሆናቸውን የገለጹት አቶ ጌታቸው ረዳም ልዑካን ቡድኑ የችግሩን አሳሳቢነት ተመልክቶ የመፍትሄ አካል እንዲሆን በአጽንኦት ጠይቀዋል። የዓለም ምግብ ፕሮግራም አቋርጦት የነበረውን እርዳታ ቀጠለም።
የዓለም የምግብ ፕሮግራም WFP የተባለው የተባበሩት መንግስታት የእርዳታ ድርጅት በኢትዮጵያ አቋርጦት የነበረውን የእርዳታ አቅርቦት እንደገና መቀጠሉን አሳውቋል። በእርዳታ አቅርቦቱ ላይ የተደራጀ ዝርፊያ ተፈጽሟል በሚል ከወራት በፊት የሰብአዊ ድጋፉን በመላው ኢትዮጵያ ቆሞ የቆየው የዓለም ምግብ ፕሮግራም በሀገሪቱ ውስጥ ያሉኝን የእርዳታ አቅርቦቶችና መስመራቸውን ሙሉ በሙሉ በራሴ ቁጥጥር ስር ስላደረግኩ እርዳታውን እንደገና ማቅረብ ችያለሁ ማለቱ ተሰምቷል። የምግብ ፕሮግራሙ በኢትዮጵያ ውስጥ ለሚገኙ 900 ሺህ ተፈናቃዮች ድጋፍ በመስጠት የእርዳታ አቅርቦቱን እንደገና መጀመሩን አሳውቋል። በኢትዮጵያ ያለኝ የምግብ እርዳታ አቅርቦት በተደራጀ መንገድ ተዘርፎብኛል በሚል የአሜሪካው USAID እርዳታውን ማቆሙን ተከትሎም ከባለፈው ሰኔ ወር ጀምሮ እርዳታ ያቆመው WFP ተዘረፈ ስለተባለው የእርዳታ አቅርቦት ዝርዝር ማብራሪያ አልሰጠም። ይሁን እንጂ አሜሪካው ዓለም አቀፍ የልማት ኤጀንሲ USAID የእርዳታ አቅርቦቱ በፌዴራልና በክልል የመንግስት ባለስልጣናት ቅንብር ለወታደር ቀለብነት እንዲውል ተደርጓል የሚል ሀሳብ አቅርቧል። የሁለቱ ዓለም አቀፍ እርዳታ አቅራቢ ድርጅቶች ከባለፈው ሰኔ ወር 2015 ዓ.ም ጀምሮ እርዳታቸውን ማቋረጣቸው ከ20 ሚሊዮን በላይ ህዝቦቿ በጦርነትና ድርቅ ምክንያት እርዳታ ጠባቂ ለተደረገባት ኢትዮጵያ በጣም ትልቅ ፈተና ሆኖ ቆይቷል። በትግራይ ክልል በቅርቡ የተካሄደ አንድ ጥናት ይፋ እንዳደረገው ከሆነ በክልሉ እርዳታው ከቆመ ወዲህ በሺዎች የሚቆጠሩ ዜጎች በረሃብ መሞታቸው ታውቋል። ኢትዮጵያ ከራሷ ዜጎች በተጨማሪ ከሶማሊያ፣ ከደቡብ ሱዳንና ኤርትራ ተሰደው የመጡ ወደ 850 ሺህ የሚሆኑ ሰዎችን ተቀብላ እያስተናገደች መሆኗንም የረድኤት ድርጅቶች አሳውቀዋል። የዓለም ምግብ ፕሮግራምና የአሜሪካው USAID ባለፈው ሰኔ እርዳታችን እየተሰረቀ ነው በሚል አቅርቦታቸውን ሲያቆሙ የኢትዮጵያ መንግስት ጉዳዩን ምርመራ እያደረግኩበት እያለ ማቋረጣችሁ ትክክል አይደለም በማለት ቢነቅፋቸውም ስርቆቱን በተመለከተ እስካሁን ከትግራይ ክልል ውጪ በይፋ የቀረበ ሪፖርት የለም። WFP በርካታ ግብረሰናይ ድርጅቶች ጉዳዩን እንዲከታተሉ ስልጠና መስጠቱን ገልጾ የእርዳታ አቅርቦቶች በትክክል ለተጠቃሚዎች መድረሳቸውን የሚያረጋግጥ አካሄድና አሰራር መዘርጋቱን አሳውቋል። የብልጽግና መንግስት 500 ሺህ ዜጎችን በስራ ዕድል ፈጠራ ወደ ውጭ ሀገራት ለመላክ እቅድ መያዙን ገለጸም። በተያዘው 2016 በጀት ዓመት የውጭ ሀገር ስምሪት 500 ሺህ ዜጎችን ለመላክ እቅድ መያዙን የስራና ክህሎት ሚኒስቴር አሳውቋል። መንግስት በስራ አጥነት ምክንያት ድንበር አቋርጠው የሚሄዱ በሚሊዮን የሚቆጠሩ ኢትዮጵያውያንን ስቃይ ለመቀነስ ነው ቢልም ብልጽግና ዜጎቹን በህጋዊ መንገድ ለውጭ ገበያ እያቀረበ ነው የሚል ትችትን አስነስቷል። በተመሳሳይ ባለፈው 2015 በጀት ዓመት ከ500 ሺህ በላይ ወጣት ሴቶች መንግስት በአረብ ዓለም ካሉ ሀገራት ጋር ውል ተፈራርሞ በቤት ሰራተኝነት ሲልክ መቆየቱ አይዘነጋም። መንግስት ስደቱን ህጋዊ ባያደርገውም ለመሰደድ የተነሱ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ግን ሀገሪቱን ለቀው ለመውጣት ካላቸው ጽኑ ፍላጎት የተነሳም በርካቶች እድሉን እንደ መልካም አጋጣሚ ይጠቀሙበታል ተብሎ ይገመታል። በተያዘው በጀት ዓመት ከ500 ሺህ በላይ ኢትዮጵያውያንን ለውጭ ሀገር መንግስታት ለገበያ ለማቅረብ መዘጋጀቱን የገለጸው የስራና ክህሎት ሚኒስቴር የአሰሪና ሰራተኛ ዘርፍ ሚኒስቴር ዴታ አሰግድ ጌታቸው ናቸው። ሚኒስቴር መስሪያ ቤቱ ከዩኒቨርሲቲ ተመርቀው ስራ ያጡትን ጨምሮ በሀገር ውስጥ በተለያዩ የሙያ ዘርፎች ስልጠና ያገኙ ዜጎችን በህጋዊ መንገድ ወደ ውጭ ሀገራት ሂደው እንዲሰሩ አስፈላጊውን ጥረት እያደረገ እንደሚገኝ በኩራት ተናግሯል። የኢትዮጵያ ፕሬስ ድርጅት እንደዘገበው ከሆነ ይህን ተግባር ለማፋጠንና ሚኒስቴር መስሪያ ቤቱ ለሚያደርገው እንቅስቃሴ እንዲያግዝ ታስቦ ጥናት የሚያደርግና ችግሮችን ለይቶ ማቅረብ የሚችል የቴክኒክ ኮሚቴም ተቋቁሟል። የስራ ስምሪቱ ከዚህ ቀደም ዘመናዊ ባልሆነ መንገድ ሲሰራበት እንደነበር የጠቆሙት ሚኒስትር ዴኤታው አሁን ላይ በሀገር አቀፍ ደረጃ የማዘመን ስራ ተሰርቶ በርካታ ስራ አጥ ወጣቶች በበይነ መረብ አማካኝነት አገልግሎት እያገኙ መሆኑን ገልጸዋል። በሰው ሰራሽ ጦርነትና በተፈጥሮ ድርቅ ሀገሪቱን መቀመቅ ውስጥ የከተታትና በሚሊዮን የሚቆጠሩ ዜጎችን ለተረጅነት ተጋላጭ ያደረገው የብልጽግና ስርዓት ለሁለተኛ ጊዜ በመቶ ሺህ የሚቆጠር አምራች ኃይል ለውጭ ገበያ ማቅረቡን የተመለከቱ ወገኖች መንግስት በህገ ወጥ የሚሰደደውን ህጋዊ አድርጎ በመሸጥ ለገቢ ማስገኛ ይጠቀምበታል ሲሉም ኮንነዋል። ድርጊቱ በዚህ ከቀጠለና የዘንድሮን ዓመት ጨምሮ በትምህርቱ ዘርፍ እየታየ ያለው አሳፋሪ ውድቀት በዚህ ከቀጠለ የሚሰደደው ወጣት ቁጥር አሳሳቢ በሆነ ደረጃ ሊያሻቅብ እንደሚችል በርካቶች ስጋታቸውን ከወዲሁ እየገለጹ ይገኛሉ። ለአድማጮቻችን ለዛሬ ነበሩ ዘገባዎች ይመስሉ ነበር። መልካም ጊዜ ይሁንላችሁ።